በያላችሁበት ሰላማችሁ ብዛ። የተወደዳችሁ የዜና ቤተሰቦቻችን ነሆ ለምሽት ያጠናቀርናቸውን ዜናዎች ወደ እናንተ የምናቀርብበት ሰዓት ላይ ተገኝተናል። ስለሆነም ኢትዮ 36 ኒውስ ቻናል እንደተለመደው ሁሉ ዜናዎችን ወደ እናንተ ማድረስ የምትጀምረው አበይት ዜናዎችን በቅድሚያ በማስተዋወቅ ይሆናል። ስለሆነም የምሽት አበይት ያልናቸው ዜናዎቻችን የሚከተሉት ናቸው። በአማራ ክልል በተለይ ደግሞ በጎንደርና በጎጃም የሚደረገው ጦርነት ዛሬም በከፍተኛ ሁኔታ ተጠናክሮ ስለመቀጠሉ ማምሻውን የደረሰን መረጃ የሚያመላክት ሲሆን የጎጃምና የጎንደር ፋኖ አመራሮች በሁለቱም አካባቢዎች እየተደረገ ስላለው የዛሬ ቀን የነጻነት ተጋድሎ መረጃ ይፋ አድርገዋል። በሁለቱ አካባቢዎች ምን ተፈጠረ ስለሚለው መረጃ አለን። በጎጃም ቁንዝላ ከተማ ላይ በጨበጣ የተደረገ ከፍተኛ ውጊያ ስለመኖሩ ማምሻውን መረጃ ደርሶናል። በርካታ መከላከያም እንደ ቅጠል ረግፏል ነው የተባለው። እንደዚሁም በደቡብ ጎንደር ክምር ድንጋይ የፋሽስቱ ሰራዊት በርካታ መሳሪያዎችን ለፋኖች አስረክቧል ተብሏል። ዝርዝር ይዘናል። ዛሬ መስከረም 22 በእንጅባራ ከተማ የብልጽግና ተላላኪ የሆኑ የፌዴራልና የክልል ባለስልጣናት በእንጅባራ ከተማ በመገኘት የአገው ሕዝብ የክልልነት ጥያቄ እንዲያነሳ ዛሬ የጀመሩት ስብሰባ በአስቸኳይ እንዲያቆምና እረፉ ሲል የአማራ ፋኖ ዛሬ ጥብቅ መልእክቱን ከመሸ አስተላልፏል። የአማራን ክልል ለመከፋፈልና የአገውን ሕዝብ ከሌላው የአማራ ሕዝብ ለመነጠል ዛሬና ነገ በብልጽግና ባለስልጣናት በእንጅባራ የተጀመረው ስብሰባ በአስቸኳይ ይቁም ሲል ነው ፋኖ ያስጠነቀቀው። ዝርዝር ይዘናል። ትምህርት ቤቶቻችን የብልጽግና መከላከያዎች ካምፕ ስላደረጓቸው በእነዚህ ትምህርት ቤቶች ውስጥ ገብተን ከመከላከያዎች ጋር ሆነን መማር አልቻልንም፣ ከብዶናል ሲሉ በአማራ ክልል አንዳንድ አካባቢዎች የሚገኙ ተማሪዎች ያሉበትን አሳዛኝ ሁኔታ ዛሬ ገልጠዋል። ስለዚህም መረጃ አለን። የአማራን ህዝብ ለማጥፋት ቆርጦ የተነሳው የብልጽግና መከላከያ በዛሬው ዕለት በሸዋ ደራም ዛሬ ሌሊቱን ማለትም ማክሰኞ ለሮብ አጥቢያ በርካታ የሸዋ ደራማሮችን ጨፍጭፏል ተብሏል። ስለዚህ መረጃ ይዘናል። የህወሓት ሊቀመንበር የሆኑት ዶክተር ደብረ ጽዮን ወደ ውጭ ሀገር የጉዞ ክልከላ በዛሬው ዕለት ተጣለባቸው። ይህ መረጃ ወጣው ከመሸ ሲሆን ዶክተር ደብረ ጽዮን ወደ አየርላንድ ለመሸሽ ያደረጉት ጉዞ ሳይሳካ ቀርቷል፣ ተከልክሏል የተባለው። ስለዚህም መረጃ ይዘናል። እነዚህ ለኢትዮ 36 ኒውስ ቻናል ለምሽት የደረሱን ዋና ዋና ዜናዎች ናቸው። ከእኛ ጋር ቆይታ ስታደርጉ በዝርዝር እናስደምጣችኋለን። የመስከረም 22 2017 ዓ.ም የዕለተ ሮብ የምሽት ዜናዎችን ዘንቀረብን። የዩትዩብ ቻናላችን እየገባችሁ ሰብስክራይብ አድርጉ፣ ዜናዎቻችንም ላይክ ኮሜንት አድርጉ። አሁን ዜናዎችን በዝርዝር እናቀርባለን። በቅድሚያም በአማራ ክልል በተለይ ደግሞ በጎንደርና በጎጃም እየተደረገ ያለው የነጻነት ተጋድሎ ዛሬም በከፍተኛ ሁኔታ የቀጠለ ስለመሆኑ ከመሸ የደረሰን መረጃ የሚያመላክት ሲሆን ከሁለቱ ከጎጃምና ከጎንደር አካባቢ በደረሰን መረጃ መሰረት እጅግ በርካታ መከላከያም እንደ ቅጠል ረግፏል፣ በርካታ ትጥቅም ወደ ፋኖ ገቢ ተደርጓል ተብሏል። በጎንደርና በጎጃም በተካሄደው ውጊያዎች ፋኖ ድል ሲያደርግ፣ ያገዛዙ ጦር ደግሞ ተስፋ በመቁረጥ አፈሳና እገታውን ቀጥሎበታል የተባለው አገዛዙ በአማራ ክልል በርካታ ኃይሉን አስገብቶ ውጊያ እያደረገና አፈሳ እየፈጸመ ቢሆንም የአማራ ፋኖ አደረጃጀቶች በበኩላቸው ከባድ ቅጣት እያሳረፉበት መሆኑም ታውቋል። በተለይም በጎጃምና በጎንደር ግዛቶች የአማራ ፋኖ በጎንደርና የአማራ ፋኖ በጎጃም ከፍተኛ ተጋድሎ እያደረጉ መሆናቸውን ቃል አቀባዮች ገልጠዋል። የአማራ ፋኖ በጎንደር የጉና ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ምረት አሳየ በደቡብ ጎንደር ንፋስ መውጫ ከተማ የአገዛዙ ጦር ያስገባውን በርካታ ቁጥር ያለውን ወታደር ድባቅ መምታታቸውን ያሳወቀ ሲሆን የተለያዩ የፋኖ ክፍለ ጦሮች በጥምረት ባደረጉት ውጊያ የአገዛዙ ኃይል ትጥቁን ተገፎ በገጀራ ጭምር እንዲዋጋ ተገዷል ብሏል። ከተማዋም በአሁኑ ሰዓት በፋኖ መከበቧን አነስቷል። ከደቡብ ጎንደር ንፋስ መውጫ የተሰማው ዜና ልብ ያሞቃል የተባለው በደቡብ ጎንደር ክምር ድንጋይ የፋሽስቱ ወራሪ ሰራዊት ባንዳ አስከትሎ መጥቶ የሬሳ ክምር ሆኗል የተባለው በዚህም አስደናቂ ኦፕሬሽን ነበልባሎቹ አንድ ዲሽቃ፣ ሶስት ስናይፐር፣ አንድ ብሬን ሲማርኩ ከጠላት ኃይል 12 ፓሊስ ሞርኮ 9 ፒልስ ተሰውቷል፣ 24 መከላከያ ተሰውቷል፣ 31 መከላከያ ተማርኳል። ይህ ሁሉ በብቃት የፈጸሙት ነበልባል ፋኖዎቹ ከተማዋን ለቀው ወደ ስትራቴጂካል ቦታቸው ይዘው ሲመለሱ በፋኖ ኃይል በኩል ሁለት ፋኖ ቁስለኛ ሆነው ተጎድቷል የተባለው ክምር ድንጋይ ላይ አዋጊው ተቀንድሿል፣ ልሽቃውም ገቢ የተደረገ ሲሆን በደቡብ ጎንደር ክምር ድንጋይ ከፍተኛ ድል በፋኖች ዘንድ ተመዝግቧል የተባለው አማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ ዮሐንስ በበኩሉ በአንደኛ ክፍለ ጦር በባህር ዳር ዙሪያ፣ በሁለተኛ ክፍለ ጦር በደጋ ዳሞት ወረዳ የደፈጣ ጥቃትና ውጊያ እየተካሄደ ስለመሆኑ የገለጸ ሲሆን አክሎም ህዝቡ በየአቅጣጫው በከፍተኛ ሁኔታ ተስፋ በቆረጠው የብልጽግና መከላከያ እየታፈሰ ስለመሆኑ አክሎ ገልጧል።
በቁንዝላ ከተማ እየተደረገ ያለው ውጊያ ዛሬ ቀጠለ ሲሆን በተለይ ደግሞ በጨበጣ ውጊያ ሳይቀር ከፍተኛ ትንቅንቅ እየተደረገ እንደሚገኝ ነው ቁንዝላ ማምሻውን የደረሰ መረጃ የሚያመላክተው። የብልጽግና ኃይል ቁንዝላ ላይ የጨበጣ ውጊያ እንዲገጥም ተገዷል የተባለው ቁንዝላ ላይ የሚገኘው ካጆ ካምፕ የመሸገውን ኃይል እንደ ቀጠለ እያረገፉ ከተማ ውስጥ በመግባት አሁን ጦርነቱ ከተማ ውስጥ ሆኗል ሲሉ የመረጃ ምንጮች ገልጧል። በቁንዝላ የሚገኘው የቢትወደድ አያለ መኮንን ብርጌድ ውስጥ የቁንዝላ ሻለቃ፣ የሳንክራ ሻለቃ፣ የጭንባ ባብል ደስታ ሻለቃ፣ የአማራ ፋኖ በጎንደር የአድዋ ክፍለ ጦር የንጋት ጮራ ብርጌድ አንድ ሻለቃ፣ እንደዚሁም የአንደኛ ክፍለ ጦር የባህር ዳር ብርጌድ የጊዮን ሻለቃ በዚህ የልህ አስጨራሽ ውጊያ የተሳተፉ ቢሆንም የገባውን ውጦ ለማስቀረት ተጨማሪ ኃይል እንዳይንቀሳቀስ አጎራባች የፋኖ አባላት ነቅተው እንዲጠብቁ ጥሪ ቀርቧል። ወደ ሌላኛው መረጃችን አለፍን። የብልጽግና ተላላኪ የሆኑ የፌደራልና የክልል ባለስልጣናት በዘረረት በእንጅባራ ከተማ በመገኘት የአገው የክልልነት ጥያቄ እንዲነሳ የጀመሩት ስብሰባ በአስቸኳይ እንዲቆም ሲል ፋኖ ዛሬ ከመሸ ማስጠንቀቂያ ያስተላለፈ ሲሆን የአገውን ህዝብ ከአማራ ክልል ለመነጠል የሚደረግ ይህን አይነት ስራ በአስቸኳይ ካልቆመ እርምጃ ወስዳለሁ ብሏል። በህወሓት ተዘርቶ ሊበቅልና ፍሬ ሊያፈራ እንደዚሁም ተቦክቶና ተጋግሮ ሊበላ ሲል ከሽፎ አሁን ደግሞ በደቀ መዝሙር ኦሮሞማ እንደገና ለመጋገርና ለመብላት የተዘጋጀውን ፕሮጀክት ራሳችሁን በሆዳችሁ የሸጣችሁ የአገው ሸንጎ ተብዮች እንዳትሞክሩት እንመክራለን ሲል የአማራ ፋኖ ዛሬ ማስጠንቀቂያውን ልኳል። ዛሬ ሁለትም መስከረም 22ና 23 በእንጅባራ ከተማ የፌዴራልና የክልል ባለስልጣናት በተገኙበት የአገውን ህዝብ የክልልነት ጥያቄ ህዝቡ ያቀረበ ለማስመሰል ማህበረሰቡን በኃይል በመሰብሰብ ለማዋየት እየተሞከረ እንደሆነ መረጃዎች ወጥቷል። የአገውን ህዝብ ክብርና ታሪክ እንደዚሁም ማንነት በማይመጥን አጀንዳ ተጠልፋችሁ ከዚህ በፊት ለመሰሪ ህወሓት አሁን ደግሞ ለስግብግቡ ኦሮሞማ ጉዳይ አስፈጻሚ ሆናችሁ የምትንቀሳቀሱና አሁን ደግሞ እንደ አዲስ በእጅ አዙር ለከርሳችሁ በተመደበላችሁ በጀት ተገዝታችሁ በዚህ ታሪካዊ የትውልድ የዘር ማጥፋት አዋጅ ታውጆ ለማትረፍ ትንቅንቅ እየተደረገ ባለበት ወሳኝ ወቅት በሚያሳፍርና ምንም ምክንያታዊ ባልሆነ ወቅት የጠላትን ከፋፋይ አጀንዳ ይዞ ለመንቀሳቀስ መሞከር ከታወቀውና በአደባባይ የዘር ፍጅት እየፈጸመ ከሚገኘው ጠላት በላይ ሆናችሁ ታሪካዊ ባንዳነትን እየፈጸማችሁ እንደምትገኙ ህዝብ እየታዘባችሁ ነው ይላል ፋኖ ዛሬ ማምሻውን ባስተላልፈው መልክቱ። ስለሆነም አጀንዳው ከየትና ለምን እንደተሰጣችሁ ለዚሁ የጥፋት አጀንዳ ማስፈጸሚያ የሚውለው የበጀት ምንጭና በምን መልኩ እየተለቀቀላችሁ እንደሆነ እንደዚሁም ለህልውናው ሲል መስዋዕትነት እየከፈለ የሚገኘውን ጀግናና አርቆ ሀሳቢ የሆነውን ህዝብ ለማታለል የተለያዩ ካባ ለብሳችሁ የተለያዩ አደረጃጀትና ስልት ቀይሳችሁ እየተንቀሳቀሳችሁ እንደሆነ በትኩረት ስንከታተላችሁ ቆይተናል። ካሁን በኋላ ድርጊታችሁ እንደተነቃበት አውቃችሁ ሙሉ በሙሉ ከባንዳነት ተግባራችሁ ተመልሳችሁ ከገባችሁበት ሆዳደር እኩይ እንቅስቃሴያችሁ ወጥታችሁ በጥልቀት እየታዘባችሁ የሚገኘውን ህዝብ ይቅርታ ጠይቃችሁ ከስህተታችሁ እንድትመለሱ የመጨረሻ ጠራራችንን ስናቀርብላችሁ ለመላው ህዝባችን ያለንን ክብር በመጠበቅ ነው። ሆዳችሁ ሸፍኗችሁ የተመደበላችሁ በጀት አስጎምጅቷችሁ ህዝባችሁን ለእኩይ ዓላማ ከመሸጥና የባንዳነት ተግባራችሁ ካልተመለሳችሁ ከዚህ በፊት በተግባር እንዳደረግ ነው ከጥላት በላይ ጥላት እንደሆናችሁ ተቆጥሮ የማያዳግም እርምጃ ለመውሰድ የምንገደድ መሆናችንን እንገልጻለን ይላል አርበኛ ስለሺ ከበደ የአማራ ፋኖ በጎጃም ምክትል አደረጃጀት ዘርፍ ኃላፊ ዛሬ መስከረም 22 ከመሸ ለተላላኪ የፌዴራልና የክልል ባለስልጣናት ባስተላለፈው አስቸኳይ የማስጠንቀቂያ መልእክቱ። የአማራን ህዝብ ለመጨረስ ታጥቆ የተነሳው የብልጽግና መከላከያ ዛሬ ሌሊቱን ማለትም ማክሰኞ ለሮብ አጥቢያ በሰሜን ሸዋ ደራ በመግባት በርካታ ንጹሐን አማሮችን ጨፍጭፎ ስለማደሩ ከስፍራው የወጡት መረጃዎች አመላክተዋል። ሸዋ ደራ ኮሉ በሚባል ስፍራ የሚኖሩ የሸዋ ደራ አማሮች ለማጽዳት በሚል የዘመቱት ከፍተኛ ቁጥር ያላቸው የኦነግ ሸኔ ሰራዊቶች ሌሊት ወደ ስፍራው በመግባት ጥቃት ፈጽመዋል። በጥቃቱም 6 ሰዎች ተገድሏል የተባሉ ከሞቱት መካከል ቄስ ገብሬ የሚባሉ አረጋዊ ካህን ከሁለት ሴት የልጅ ልጆቻቸው ጋር በአሰቃቂ ሁኔታ ተረሽኗል። በበዩ ቀበሌ በኩል በመከላከያ ወደ ሸኔ በመሄድ ቱቲን ለመውረድ የተዘጋጀ የሸኔ ቡድን ሎጂስቲክ አሟልቶ መጥቷልም ተብሏል። በቾ ቀበሌ የመሸገው ኃይል ወሬ ቀበሌን በጁሩ አካባቢ ያለው ደግሞ ሰለልኩላን በባቡና ኤሉሮብ ገበያ አካባቢ የሰፈረው ደግሞ ጉንደ መስቀል ዙሪያን ለመውረር እያሰፈሰፈ ይገኛል። እስካሁን ጦርነት ያለው ኮሉ የሚባል አካባቢ ሲሆን አጼ ዳዊት ክፍለ ጦር ከቦታው ደርሶ አጸፋዊ ምላሽ ሰጥቶ ኩሉና አካባቢውን ከጠላት አጽድቷል የተባለው። ይህ እንዳለ ሆኖም ጠላት በርካታ የቀንድ ከብቶችን ዘርፏል። ለጊዜው በቁጥር ያልታወቁ ሰዎችን አግቶ በርካታ ቤቶችንም አቃጥሏል የተባለው ይህ የጥፋት ቡድን ተልዕኮ ተሰጥቶት የመጣና አማራን ካላጠፋ የማይቆም በመሆኑ በተባበረ ክንድ መታገል የሁላችንም እጣ ፈንታ ነው ሲሉ የመረጃ ምንጮች አክለው መልእክታቸውን አስተላልፏል።
ወደ ሌላኛው ዜናችን ስናልፍ በምንማርበት ትምህርት ቤት የብልጽግና መከላከያዎች ካምፕ በማረጋቸው በእነዚህ ትምህርት ቤቶች ገብተን መማር ቸግሮናል፣ የምናደርገው ሁሉ ግራ ገብቶናል ሲሉ በአማራ ክልል አንዳንድ አካባቢዎች የሚገኙ ተማሪዎች ያሉበትን አሳዛኝና አስቸጋሪ ሁኔታ ዛሬ ገልጧል። በአማራ ክልል ያሉ ተማሪዎች የከባድ መሳሪያ ድምጽ እየሰሙና በትምህርት ቤት ካገዛዙ ፋሽስት ወታደራዊ ካምፕ ከሆነው ትምህርት ቤታችን ጋር ከጨካኝና ደፋሪ ወታደሮች ጋር ተዳብለን መማር በጣም ከበደን ሲሉ ነው የተናገሩት። በአማራ ክልል ያሉ ተማሪዎች ከጦርነት ጋር እየታገሉና የከባድ መሳሪያ ድምጽ እየሰሙ ከብልጽግና ወታደሮች ጋር ግቢ ተጋርተው መማር በጣም እንደከበዳቸው ዛሬ መረጃውን ይፋ አድርጓል። ተማሪዎቹ በጽሁፋቸው በርካታ ወታደሮች በየትምህርት ቤቶች ገብተው ካምፕ አድርገው ተቀምጠዋል ያሉ ሲሆን ይህም በአንዳንድ ስፍራዎች ትምህርት በአግባቡ እንዳይጀመር ምክንያት እየሆነ ነው ብሏል። ወንበሮች በመንግስት ወታደሮች በእብሪት ተሰባብረው ለሙቀት መፍጠሪያነት ተቃጥለዋል፣ ለምግብ ማብሰያነትና መተኛነት ውሏል፣ ቢሮዎችና ስቶሮች ተሰብረው በመጡት ወታደሮች ውድመት ተፈጽሞባቸዋል። እንደዚሁም የመማሪያ ክፍሎች ንጹሐን በግዳጅ በማፈን ዜጎችን ማጎሪያ ኮንሰንትሬሽን ካምፕ አድርጓቸዋል ያሉት ተማሪዎቹ እየደረሰ ያለው ውድመት ከፍ ያለ ነው ብለው ሁኔታውን በሚያሳዝን ሁኔታ አስረድተዋል። በአንድ በኩል በመንግስት ትምህርት ቤት ተመዝግባችሁ ተማሩ ተብሎ ቅስቀሳ ይደረጋል፣ በሌላ በኩል በነጻነት ታጋዮቹ የህዝብ ልጆች ፋኖ ኃይሎች በኩል ትምህርት የለም የሚል ትዕዛዝ ይሰጣል የሚሉት እነዚህ ቅሬታ አቅራቢ ተማሪዎች እንማር ብንል እንኳን የምንቀመጥበት ወንበርና ከፀሐይና ዝናብ የሚከልለን የመማሪያ ክፍል የለንም፣ በአገዛዙ ታጣቂዎች ወድመዋል ሲሉ ተናግሯል። ትምህርት ቤቶችና የትምህርት መረጃ መሳሪያዎች ሙሉ በሙሉ በአገዛዙ ታጣቂዎች ወድመው ሳያልቁ ትኩረት እንዲደረግ ተማሪዎቹም አሳስበዋል። በአማራ ክልል ባሉ በርካታ ስፍራዎች እየተካሄደ ባለው ጦርነት ምክንያት ትምህርት እንደተስተጓጎለ በይፋ የሚታወቅ ነው። ለምሳሌ በምስራቅ ጎጃም ዞን ካሉ 996 አንደኛና ሁለተኛ ደረጃ ትምህርት ቤቶች ውስጥ 32ቱ ብቻ ክፍት ናቸው። በዚህ ምክንያት በትምህርት ገበታቸው ላይ ሊገኙ ከሚገባቸው 539,000 ገደማ ተማሪዎች መሀል ትምህርት እያገኙ ያሉት 13,000 ብቻ ስለመሆናቸው ሪፖርቶች ያመላክታሉ። በመጨረሻ የህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ወደ ውጭ እንዳይወጡ እገታ ተጣለባቸው። ዶክተር ደብረጽዮን ገብረ ሚካኤል ከሀገር እንዳይወጡ ነው ዛሬ ክልከላ የተጣለባቸው። ዶክተር ደብረጽዮን ወደ አየርላንድ ሄደው ጥገኝነት ለመጠየቅ ሲዘጋጁ መረጃ ደረሰኝ ያለው የፌዴራል መንግስት ከሀገር እንዳይወጡ እግድ አስተላልፎባቸዋል ተብሏል። ደብረጽዮን በህወሓት ውስጥ የተፈጠረውን ክፍፍል ተከትሎ በትግራይ ህዝብ ባለቤትነት የተመዘገበው የኢፈርት ሀብት የኦዲት ምርመራ ሲደረግበት 13 ቢሊዮን ዶላር ጉድለት መገኘቱ በመረጋገጡ ከተጠያቂነት ለመሸሽ ከኢትዮጵያ ሊኮበልሉ ነው በሚል መታገዳቸውን ዘ ጆርናሊስት ነው ዛሬ ማምሻውን መረጃውን ይፋ ያደረገው። ህወሓት ወደ ትግራይ ተሰባስቦ ሲገባ በድርጅቱ ውስጥ ከፍተኛ ውዝግብ ሲነሳበት የነበረው ጉዳይ የኢፈርት ሀብት ብክነት እንደነበረም ምንጮቹ አክለው ገልጿል። የኢፈርት ገንዘብ በአውሮፓና በአሜሪካ ባንኮች ውስጥ በተለያዩ ግለሰቦች ስም ተቀምጦ እንደነበረም ተነግሯል። የተቋሙ ገንዘብ ምንም እንኳ ኦዲት የሚደረግ ቢሆንም ለዘረፋ የተጋለጠ እንደነበረም የሚገልጹ አካላት አሉ። በቅርቡ ጠፍቷል ከተባለው 13 ቢሊዮን ዶላር ውስጥ 3 ቢሊዮኑ በጦርነቱ ወቅት መሳሪያ ከውጭ ሀገራት ተገዝቶበታል በሚል ሰነድ ቀርቦ እንዲወራረድ መደረጉን ምንጮች አትተዋል። ለዚህ ሁሉ ገንዘብ ብክነት ደግሞ አንዱ ተጠያቂ የሆኑት ዶክተር ደብረጽዮን ከዚህ ተጠያቂነት ለመሸሽ ነው ወደ አየርላንድ ጥገኝነት ለመጠየቅ ሲያስቡ በዛሬው ዕለት ክልከላ የተጣለባቸው ተብሏል። የተወደዳችሁ ዜና ቤተሰቦቻችን ለምሽት ያዝናቸው ዜናዎቻችን እነዚህ ነበሩ። የዩቲዩብ ቻናላችን ሰብስክራይብ አድርጉ፣ ዜናዎቻችንም ላይክ ኮሜንት አድርጉም።